ሲ ገባ ቂጤን ለጥ ያረገ ኪችን ሲመጣ ቂጤን ለጥ በቃ ጣጣ ያረገ የሚያሻፈደን ካም ቂጤሽ ለጥ የሚያረግልሽ ነው አንፈልዩ ሚላጥ ነገር ጠፍተ አንቺ ይላጡ ጥይ እንሚያችን ገፋኮ ገሰገስንኮ ሰማንያውን አለፍንኮ እንዴ ቂጤን ያለፈ ለጥ የሚያረግ የዝጭባዘ ማንሽ ምንድነሽ ጻት ሴቶች በጣም የሚያስቀኝ ባህሪያችን ማለት ነው። እኔ ታማኝ ወንድ በጣም ነው የምወደው ታማኝ ወንድ ምናምን ፕለሽ መጥቶ እኔ ሲሪየስ ነገር አልፈልግም ካንቺ ጋር ብሎ ከመጀመሪያ ሲንቻው ችግር የለውም ብለሽ ቴክስት ደረርጊ ትይጂ ታመሺ ታነጊና ማለት ነው። ማን ላይ ፊሊንግ ሲመጣ ምንድነው የምናስበው ምንም ነው የማያስበው ምንም ነግሮሻል ከመጀመሪያው ለምን ኖራሽ ምትከሽው ጣፋጭ ይሄ ሂስትሪ ምንም አላስተማርሽ ማንም ተው መቀየር ካልፈለገ ይቀየርብ ሴት ልጅ ነኝ ብለሽ ኦሊ ስፔሻል ላይ ለኔ ይቀየራል ማለት ሳትፈራ አይቀየርም ሊቭ ዩር ላይፍ። ሰላም ጋይስ እንዴት ናችሁ? ዛሬ ለየት ተባለ ቲክቶክ ቪዲዮ መጥቻለሁ። ማለት ዲዛይን ነገር ሲሰራ አይቼ ነው ቲክቶክ ላይና ይሄ ነገር የሚሰራ ይሰራ አይሰራ ቢሆን አባቴ ላይ ሄደና ያያለን። ይሄ ቪዲዮ ስንት ላይክ እና ቪው ቢኖረው አባቴ ለኔ 11 ፕሮ ማክስ ስልክ ይገዛልኛል እንደሆነ ያያለን። ምንም ያህል ቪው ይጠራ ላይክ ይጠራ እናንተ አታሳፍሩኝም ይገዛልኛል ስልኩ ይገዛልኛል። አሁን ሄደን እንጠይቀው እንሻለሁ። ሄደን እንጠይቀው መረጋጋት አለብኝ። ምን በጣም እንደዚህ ሆንኩ አባ? አቤት። ቲክቶክ ቪዲዮ እየሰራሁ ነውና ምን ያህል ላይክ እና ቪው ቢኖር አባቴ 11 ፕሮ ማክስን ይገዛልኛል ብዬ እንትን። ምንድነው ደግሞ 11? ስልክ ነው። አሁን ያሹ ስልክ ምን ሆነብሽ? እኛው ስፔስ ምናምን አዛ ያረገ አሃ ትምህርት ቤት ዲፌንስ ምን አላችሁ? መሽ ነው የምታቀርቡታሉ? ዲፌንስ ገና ነው። አንቺ ካሁኑ እየተዘጋጀሽ ነው? በደንብ ዘጋጀሽ? አው ያነበብኩ ነው። እና አባ ይገርምሻል፣ ከመምጣትሽ በፊት ስለ ስልክሽ እያሰብኩ ነበር መጻፉን ያነበብኩ። እና ስንት ላይክ ሲኖረኝ አባ? እዚህ ብቻ አይደለም ስራ ቦታ ሆኜ ለልጅ ስልክ ልግዛላት ብዬ አስባለሁ። አሁንም ቢሆን ላይክ ምናምን ላልሹ ነገር ታሳቢ አድርጌ እቆያለሁ። ወደፊትም ታሳቢ ሆኖ ይቀጥላል። አታፍርም ደግሞ ስልክ ከዳጅ ይደዘኝ ሐሳብ ይሰራል። አበራ ወንሻማ ሞቃለ ጉጆይ ብራሲ ተማማንኩ ኮራው በብርጫዬ ካርትሪክስ ወዳጄ ዛሬ ሻማራት ልትጋብዘኝ ነው? ተረጋጊ መክሊት፣ ስሜትሽን ሰብስቢ። መብራት ጠፍቶ ነው ባክሽ። በቃ አንተ መቼም ሮማንቲክ አትሆንም አይደል? በዚህ ኑሮ ውድነት ነው ሮማንቲክ ላይፍ ያማረሽ? እኔ እኮ ከሻማራቱ ዘይት ያስፈልግሻል ብዬ ሱቅ ሄጄ ዘይት ስንት ነው አልኩት። 800 ብር ነው አለኝ። አለቅን በየ ጮኬ። ከብዙ እልህ አስጨራሽ ክርክር በኋላ ግራቀኙን አይቼ ምንም አማራጭ እንደሌለኝ ሳቅ ልግዛ ብዬ ኪሴ ውስጥ ስገባ 700 ብር ነው ያለው። 100 ብር ከባንክ ላምጣ ብዬ ሄጄ ከባንክ አውጥቼ ስመለስ 900 ብር ገብቷል አላለኝም? እየተባባሰ። እኔ እኮ ሁሉም ነገር ጨምሮ ሳይ ኪሎዬንም ተመዘንኩ፣ አልጨመረም። ደሞዜን አየው፣ አልጨመረም። ምን ጉድ ነው? ሱቅ ሄደሽ እኮ በትንሹ 5 ብር ያልጨመረ ነገር የለም። አንድ ዕቃ ልገዛ ወጥቼ እኮ ገዝቼ የምመለሰው ሌላ ዕቃ ነው። ዘይት ልገዛ ወጥቼ ሃይላንድ ገዝቼ ነው የተመለስኩት። ወረኛ! ድሮስ መች አንተ ዘይት ገዝተህ ምግብ አብስለ የምታውቀውን ነው? ውጭ አይደል እንዴ የምትበላው? አመጣሽው ጨዋታውን መክሊት። ዘወትር የምበላት ዱለት እንኳን ሳይዞ አንሶ ዋጋዋ ጨምሮ 150 ብር ገብቶልሻል። ቻው ዱለት፣ ቻው። ከሚስት ጋር መፋታት ትፈልጋል? ለምሽው ማነሽ? ካሰች ነይ እስኪ። ምን ያይ ባብት እት ምንድን ነው ፊት ለፊት የሚገትርሽ? በይ ይሄን እንቁላል ተበሽ፣ ይሄን ደግሞ ቀቅይና አንጭ ቶሎ። ምን ይሄን ሲቲ ዩኒሽ በእናታችሁ። አሁን እንቁላል መቀቀል እና መጥረስ ይሁን ያምሻለን ሲቲዩ? ምንድነው ያልኩሽ?
ቀቂ ተበሽ እኛውን መስ ተበሽ አልኩሽ ቀቂው እንጂ እኛውን ነው ተበሽ አልኩሽ አይደል ድሮም እኔ ካንቺ ጋር መፋታት እየሰራ ነ ያኔ ልጅ እንዴ ጫት ነው አው ለፍየሩ ገዝቼለት እኮ ነው እና ምን ይያደርክ ነው እየቀነጠስኩለት ያብላ ያለውስ ይሄ የታቀነጠሱ ካልተቀነጠሱ እንደከለከለ ይፍቅር የኔ ውድ አቧትን በዛበዝ እንዲ ፈታ በልስቲ ስትል ነው ሳቀ ጫታውን አንተ እንዴት ነሽ ደህና ነሽ ምና በላትስቲ ሁሌ ባገኛኩት እኔ ኩቢት ዘባዩደኝ አገራዩደኝ ምርጫ ቦርዳዩደኝ አጣለቃ ከዘፈት እንዴት ነሽ እቱ ምን ይታዘርስ ተጮችስቲ ምና በልስቲ እንዲ ብለየር ካረ እንዲ ፈታ በል በቃ እሷን ፈታ እንድትል ዝርከሩ ቆሎ ያያየን ማን ነው መናገረው ያለ ነበር ከዛ ወጣ ወደ እኔና ማን ነው ተናገረው ረጋበይ እስቲ እርሲ ረጋበይና ህልምሽን ከመጀመሪያው ንገሪ እስቲ ህልምሽን ከመጀመሪያው ንገሪ ኦኬ ካፊውስ ቁጭ ብዬ ነው ከዛ አንተ ትምስለኛል ከሩቆና እየሄድና ወደ እኔ መጣህና መጀንጀው ደማ ከማጥ ታውቂ ባይስ ኦኬ እኔ ነኝ ልጀነጀሽ የሞከርኩት አረ ወክሽ በልና ሪል ላይፍ ላይ ሶሪ ከዛ ደግሞ የሆነ ልጅ ሌላ ቴብል ላይ ነበር ዞር ዞር ብሎ ያይና ማለት ነው አረላ አይደለም እየዘፈነ ነበር ከዛ ወላ ልጅ ወደኛ ቴብል መጣና ማን ነው የምታወራው ምናምን ብሎ አለ ማለት ነው ምን ብቻ የምታወሩ ከዛ ወላ ዞር ዞር ብላችሁ አያችሁና አጣችሁ ከዛ ወላ ዝቅ ስትል አያችሁ ማለት ነው እዚህ ጋር ነው ከዛ አጭርናት ላችሁ ተዘለቃችሁ እና ማለት ነው ሰሞኑን በተደጋጋሚ የማየው ህልም ይሄ ነው ምን ማለት ነው ዶክተር እስቲ ይሄን ይሄ አሁን አጭር መባዝ ሆነ እኮ ከሶፋ ወረጃ የኔ ፍቅር አየሩን አጣጥኝ እሺ 5 ብር ከፍለን ነው እዚህ መናፈሻ የገባነው ሁሉ ነገር በደንብ የቤት ጠይቅሻል እሺ የኔ ፍቅር ወይ ዩና ምንግርክ ነገር ነበር ምንድነው እሱ ንገርኝ እኔ ሀኪም ቤት ሂጂ ማለት ሞለዳችን ተባለ እህ ሞለዳችን ተባልኩ ምን ማህነሽ ሞለዳችን ተባልኩኝ እንዴ ማህነሽ አው ሞለዳችን እናቻ አትቻ እንዴት ምን እንዴት አለው አንቺ ዘንድሮ ልጅ ተወለደም የሚበላው ብር ነው የሚጸዳደው በብር ነው እንዴ ከዚህ ሁሉ ወጪ አዳንሽኝ እንጂ ሌላ ምን አርክሽ እንዴ እኮ ከሌላ ሴት ጋር ሆን ምናምን ለለህ ነበርኩ ሌላ ከሚወልድ ሴት ጋር እኮ ከምትወልድ ሴት ጋር አንቺ ምን አረክሽኝ አንቺ ምን አሳጣሽኝ ደሞ አንቺ ብቻ አይደለሽማ እንዴ የኢትዮጵያ ብር ማን አው አይወልድም እኮ አንቺም አትወልጂም የኢትዮጵያ ብር አይወልድም እንዴ አንቺ እንደዚህ አትቀ አንቺ እንደውም እግዚአብሔር ልዩ ታለንት ነው የሰጠሽ ፈጣን ልዩ ተሰጠው ነው የሰጠሽ ብዙ ሴት ያቸው እስቲ ይወልዳሉ ይወልዳሉ ይሄ ራሱ አንድ አይነት ያረጋል አንቺ ግን ምንድነሽ? አትልጅ። አትልጅ። ሁለተኛ ደግሞ ድምጽሽን ዝቅ አድርገሽ አልወልድ። አትል። እና አንቺ ከፍ አድርጊ። እኔ ሞለድ አልችልም በይ። እሺ? በጣበጠን ሰባ። እሺ? እኔ ሞለድ አልችልም በይ። እሺ? አለው በቃ። እሺ? እሺ ሞለድ አልችልም እንላለሁ። ግን እኔ የምነግርሽ አንድ ነገር አለ። ምን? ምንሽ ካንቺ በፊት እኔ 3 ልጆች አሉ። ምን ነው? አኔ አልብኝ የኔ ልጆች እና አንቺም ልጆች ናቸው አብረን አሳድገናቸው እስቲ ራስን ከማስተዋወቅ እንጀምር ስሜ ጠኑ ጠኑ ማለት ይችላል ግን ጠኑ ኢትዮጵያ ውስጥ ቲክቶከር ነኝ የቲክቶክ አልበም አለኝ እሺ ከበርጠሚዎስ ከአፓፓና ከብሩክ አርቲስት ኢትዮጵያ ውስጥ አንደኛ ቲክቶከር ማለት ነው ሶስቱም አይችሉም እኛ ሀገር ተመሳሳይ እንትን ሰሩት እና እንኳንኳሚ ናቸው አያሳ ደሲማ ያበቃውን ነገር እያበቃ ሰው አለ ማንም ማንንም አይስት ያበቃ የለም ብቻውን ነው ተረግጦ ይመጣል መርገጥ ይፈልጋል እና እኔ ነኝ አንደኛ እና ኢትዮጵያ ውስጥ ቲክቶከር የለም
ጤነኛ እንደኛ ስለ ተሰረከው ስራ እናውራስቲ ተሰረቀል አሁን በርተነስ ሰርቆኝ እንዳለ ጋር ከዚህ በፊት እኔ ሁላ አይደለም የሰማሁት ጓደኞቼ ናቸው የነገሩኝ እሱን ቲክቶክ ቪዲዮዎች አዩና ይሄ ነገር ተሰጥ ማለት እፍ ይሄ ነገር እስቲ ሰምተዋል ሰማሁትና ተመቼ ማነው ለካ ተሰረቀል በርተነስ ሰርቆኝ ነው ከዚህ ዜማዎች ሰ ሙሉ ከለሮቹ አንቺ ላይገባ ይችላል አሁን አንተ ይኸውልህ ያባቡ ከነ ዜማው ከነ ከለሩ ከነ ቶኑ ነው እሱ እንደው እየሰረቀ እና እኛ ጋር እኔ ነኝ ቲክቶከር ማንም የለም ሁሉም ኮርኳሚ ናቸው ህዝብ ሰብቶ መፍረድ ይችላል አሁን እኔ እዚህ ጋር እንትን ማለት አልችልም ማለት በቃ ህዝቡ ይፍረደኝ እስቲ ከተሰረከው ስራ መሃል አንዱን ለህዝብ አድርሰልንና አንቺ ፕሮግራማችንን እንጨርስ። እሺ። ከኔ ከኔ ማኑ ገረቢ። ሄሎ? ወይ ሰላም ነው? እግዚአብሔር ይመስገን። ወይኒ ዞ አንደኛውትን ቤት የትራስ ጌጋ መጣ አይጨፍሩ ወገኛ ትራስ ሲኖር ኮ ነው ራስ ጌና ድርግም ይባላል አስቆ ምንም አስቆ ገና ለገና አንድ ሳምንት ቤት ክራር ለፈ ብለው በር ላይ መጥተው ጌሾ ወቀጡ ዝም አልኩኝ እንደገና ቃይ ሊፈጁት ነው ንፍጁት በገዛ ቤቴ ለምን እንዴት ወዴት እንደምወቅት አንታት ነግረኝ በወቅቱ የቤት ክራይን ስካል ከፈልክ ድረስ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ጌሾ ወቀጡ ሃይ ገርማቱ እንዴ ባብሳ ሳንቲም ወታደራ ሸክሞ ገብቶ ባይሱዙ እንደቻነ ሰው እቃይን ስትላጣፍረን ቀላቀምዋ ፍቅሬዬ ወይ ወይ የኔ ዓለም ወይ ወይ እኔ ነው ወይ ወይ አይ ወይ አራታሬን ጋስ አረማዘር ሚስማር የሚያረጋግጥኩት እስቲ ቤስ ጋር ፋይንደሩ ላይ ኮመንት አልመጣ አሁን መጣ ሰግናል የኔ ልጅ ክብሬ አረ ጣጣ የለውም ማዘር የበሽራቸውን ልጅ አይደለሽ እዚህ አሁን ነው ማዘር ዛትዬ እንዳላጫወትኩሽ አደግሽ አይደለም አንተ አረ እንደዛ አይደለም ማዘር ደግ አሜን ሎግ ማረግ ያብቃሽ አሜን አንይ ሴትዮ ሸማ ሲዘው በባዶ ልፋችን ብቻ ባዶ ነው። አቆይ ይልች። ያሽ የኔ ናት። ፈጣሪ ስጥ ማዘር። ፈጣሪ ቅስሞትን አይስወሩ። Balandi day, day, balandi day, day, balandi day. Jamar kunyaurchi